በሀገሪቱ በሚገኙ በተለያዩ አካባቢዎች የሚታዩ ስርዓት አልበኝነቶች የኢትዮጵያ እግር ኳስ ፌዴሬሽን የፕሪምየር ሊጉን ክለቦች ለመፍትሄ ፍለጋ ሰብስቦ እንዲያነጋግር አስገድዶታል። ተሰብሳቢዎቹም ዳኞችና ታዛቢዎች ተገቢ ጥበቃ ሊደረግላቸው ይገባል፣ በቅርቡም ዳኞች ላይ የደረሱት ጥቃቶች አስነዋሪ ናቸው በሚል አውግዟቸዋል። የከፍተኛ ሊግና ብሔራዊ ሊግ ክለቦች ተሳታፊ ቢደረጉ ጥሩ ነበር፣ ምክንያቱም ከፕሪምየር ሊጉ በላይ ዳኞች ላይ እንግልቶች ይደርሳሉ የሚል ሀሳብም ተሰንዝሯል። ፌዴሬሽኑ የሚያስተላልፋቸውን የቅጣት ውሳኔዎች መቀነስ ከጊዜ ወደ ጊዜ እየጨመሩ ለመጡ የስቴዲየም ረብሻዎች ምክንያት ናቸውም በሚል ተነስቷል። ብዙም ሳይቆይ የፌዴሬሽኑም የተሰብሳቢዎቹም የውይይት አቅጣጫ ወደ ፕሪምየር ሊጉ ይቀጥላል አይቀጥልም ተቀይሯል። የኢትዮጵያ እግር ኳስ ፌዴሬሽንን ጨምሮ ክለቦች፣ ዳኞችና ታዛቢዎች ማህበር ያስቀመጣቸው ቅድመ ሁኔታዎች ተገቢ ቢሆኑም ሊጉ በፍጹም መቋረጥ የለበትም የሚል ሀሳብ አንጸባርቀዋል። ዳኞች ያስቀመጡት ጥያቄ ትክክል ነው። ነገር ግን ውድድሩን የማራዘሙ አሁንም ክለቦችን ይጎዳል። ስለ ጨዋታ መቋረጥ በፍጹም የኢትዮጵያ ቡና ስፖርት ክለብ አይቀበልም። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ በአስቸኳይ እንደ ባለ ድርሻ አካልነቱ ጠርቶ አወያይቶ ውድድሩ ግን መጀመር አለበት የሚለው ሊሰመርበት ይገባል። ድርድር ሊደረግበት አይገባም። የኢትዮጵያ እግር ኳስ ዳኞችና ታዛቢዎች ሙያ ማህበር ፕሬዚዳንት ረዳት ኢንተርናሽናል አልቢትር ትግል ግዛው ፕሪምየር ሊጉ የሚጀምረው የማህበሩ ጠቅላላ ጉባኤ ያስቀመጣቸው ቅድመ ሁኔታዎች ሲሟሉ ብቻ ነው ብሏል። 10 ያለ አቋም መግለጫ ወጥተን ትናንትና ጠቅላላ ጉባኤውን አሰናብተናል። ያ እስከ ግንቦት 20 ድረስ እነዚህ ነገሮች እስኪሳኩልን ድረስ ውድድር እንደማናቆም ብሎ ጉባኤው ወስኗል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ጁኔዲ ባሻ በበኩላቸው ማህበሩ ካነሳቸው ጥያቄዎች ብዙዎቹ ተቀባይነት አላቸው፣ ምላሽም እያገኙ ነው፣ ለዚህም ማህበሩ ወደ ስራው መመለስ አለበት ይላሉ። ከጠየቁ ነገር እኮ 3/4ቱን ወደ ያው ኦኬም ብለናል። ግማሹ ደግሞ በክለቦች የሚሸፈን ነው። እሱንም አይተን ክለቦችም እንቀበላለን ቅድም ብሏል። ልዩነቶቹ መነጋገር ነው። እኛ አሁን ስብሰባ እንጠራቸዋለን። ስብሰባ ላይ ተገኝቶ መደራደር ነው። ጉዳዮቹ ከተመለሱ እንግዲህ ዳኝነት አንፈጽምም ከተባለ ደግሞ ያ ደግሞ ሌላ አጀንዳ ይሆናል በራሱ። የማህበሩ ፕሬዚዳንት ፌዴሬሽኑ ሊደራደረን ከፈለገ በራችን ክፍት ነው ይላሉ። ለድርድር በማንኛውም ሰዓት ቤታችን ክፍት ነው፣ አልዘጋንም። ኦፊሻል የሆነ ደብዳቤ ይስጡን፣ የሚመለከተው አካል ሄዶ እንዲደራደር እናስተካክል። ይሄ ነገር ግን እንደናንተ እንደ ሚዲያ አካላት አሁን የሰማ ነው ለድርድር እንደ ፌዴሬሽኑ እንደሚፈልገን። የማህበሩን ጥያቄዎች እንረዳለን፣ ነገር ግን በፍጹም ፕሪምየር ሊጉ መቋረጥ የለበትም ያሉት የኢትዮጵያ ቡና ስፖርት ክለብ ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ለየት ያለ የመፍትሄ ሀሳብ አቅርበዋል። የኢትዮጵያ ዳኞች ችግራቸው እስኪፈታ ድረስ እኛ በሚሊየን የሚቆጠር ብር እየከሰርን ቁጭ ልንል አንችልም። አማራጭ ከጅቡቲ፣ ከኬንያ፣ ከሱዳን፣ ከታንዛኒያ ዳኞች እያመጣን ውድድሩን እንቀጥል። የኢትዮጵያ ዳኞችና ታዛቢዎች ሙያ ማህበር ፕሬዚዳንት ረዳት ኢንተርናሽናል አልቢትር ትግል ግዛው ለዚህ ምላሽ አላቸው። ጥሩ ነው፣ መሞከር ይቻላል። ክለብ አምጥቶ እኛ እኮ ክለቦች እኮ ለዳኞቻችን 1000 ብር አበል እንዴት እንከፍላለን እያለ በዛብን ክፍያ የሚል ክለብ ከኬንያ አምጥቶ ሲያጫውት፣ ከጅቡቲ አምጥቶ ሲያጫውት ምን ያህል ገንዘብ ሊያወጣ እንደሚችል ሊገነዘብ ይችላል። ፌዴሬሽኑ ከፍለን እንችላለን ካሉ ክለቦችም አምጥቶ ማወዳደር ይችላል።